ቀብር በፊት ከመሞቴ በፊት እንደምሞት አውቅ ነበረ። ካንሰር ነው የገደለኝ። ሞት እንዲህ ነው እንዴ? ህመም የለውም። በፍጹም ሶኬት የመንቅል ያህል ነው። ሲኳትም በኖረ አካሌ ውስጥ ያው ነፍሴ ስትነቅል ይሰማኛል። ጸጥ። በቃ ህመም አልነበረውም። ምንም ያልተደረገ ያህል ነበር የቆጠርኩት። የተሰማኝ መርፌ ጥጥ ላይ ሲወድቅ ለመስማት እንደምሞክር ያለ ስሜት ነው። ከሞትኩ በኋላ የማያዩኝን አይኖች ማየት ጀመርኩ። የማይሰሙኝን ጆሮችና የማያወሩኝን አፎች መከታተል ቀጠልኩ። እያንዳንዱን እንቅስቃሴ መከታተል የሚያስችል መንፈስ ነው የተገለጠልኝ። አዲስ ሰው ሆኛለሁ። የማያዩኝን ማየት፣ የማይሰሙኝን መስማት። ከመሞቴ በፊት ለሞት እየተቃረብኩ መሆኑን ባውቅም ትላንትና ማታ ነፍሴ ከስጋዬ እየተለየች እንደሆነ ሲሰማኝ ግን ደነገጥኩ፣ አዘንኩ። አሁን ነፍስ ብቻ ነኝ። ነፍስ ሆኜ ነው የማወራው። ነፍስ ብቻ ሆኜ ነው እየሆነ ያለውን ነገር የምከታተለው። ስጋዬ አጠገብ መሆን ይሰለቸኝ ጀምሯል። ስጋዬ ቤቴ ነበረ። 29 ዓመት ኖሬበታለሁ። አየሁት። አሁን ባዶ ሆኗል። ለ29 ዓመት ተከራይቼ ከኖርኩበት ቤት ከወተት ቅራቁም ቦይን ይዤ እንደወጣ በአከራይ የተገደድኩ መሰለኝ። አዘንኩ። አልቅስ አልቅስ አለኝ። ለካስ ይሄ ቤት የኔ አይደለም፣ የኪራይ ነው። እኔ ስለቀው ይፈርሳል። ምስኪን ቤቴና ፈራሽ ገላዬ አጠገብ እናቴ አለች። የብዙ ነገሮቼ እናት፣ የመጀመሪያዋ መምህሬ፣ መልሳ መላልሳ የሰራች የኔዋ ናጺ በመሪር ሐዘን ተውጣለች። በመሪር ለቅሶ ተጉርታለች። የእሷ የመሰላት ቤት ፈርሷል። ወዮ እናቴ! ለስንት ሰው የሚበቃ እምባና ለስንቱ የሚተርፍ ለቅሶ ለአጽናኝ እስክታስቸግር ድረስ በእኔ እየጨረሰችው ነው። ታላቅ ወንድሜ በእኔ ቀብር ሰበብ የሚወደውን የእግር ኳስ ጨዋታ እንዳያመልጠው በሚጨነቅበት ሰዓት፣ ታላቅ እህቴ ማመጣ ማንቀር እያለች ሕያጅ መጪውን ለቅሶ ደራሽ በምትቆጣጠርበት ሰዓት፣ ታናሽ ወንድሜ እኔ በሞት ለይቻዋለሁና የግል ኮሌጅ ትምህርቱን የሚያስጨርሰው የገንዘብ አቅም ከየት እንደሚያመጣ በሚያሰላስልበት ሰዓት፣ እናቴ ግን ከልቧ ታለቅስ ነበረ። አድባሬ፣ ዛሬ ተገረሰስክ፣ ዛሬ ለሞት ተሸነፍክ ትላለች። አለቃቀሷ ግን አድባሯ የተገረሰሰ ሳይሆን ከአምላኳ ጋር ያቆራረጧት ወይም የምትንበረከክለትና የምትበከረክለት ጣዖት ያፈረሱባት ነበር የሚመስለው። ሐዘኗን መቋቋም አቃተኝ። አጠገቧ መቆምም ራስን ለስቃይ መጋበዝ መስሎ ተሰማኝ። እናም ወጣሁ። ከመኝታ ክፍሌ ወጣሁ። ወጣሁና ደጅ ላይ ቆምኩ። ድንኳን ተተክሏል። ድንኳኑ ሰው ጠግቧል። ነፍሴ፣ ስጋ ያለበሰችው ነፍሴ ሳይዋት ታያለች። የኔ መሞት ግድ የሰጣቸው ጥቂቶች ብቻ ነበሩ። አንዳንዶቹ ጭራሽ አያውቁኝም። ቤተሰቦቼም ብለው ነው የመጡት። የእድር፣ የዕቁብ፣ የማህበር አባላት። እናም አንዳንድ ወግ መተረክና መስማት ይራባቸው የአካባቢው የእድሜ ቱጃሮች። በሞት መገረም ጀምሬያለሁ። ሞት እንዲህ ነው እንዴ? ሞት ዝም ማለት ይመስለኝ ነበረ። ምንም አለማወቅ፣ ምንም ወደ መሆን መሸጋገር ይመስለኝ ነበረ። አንድም ቀን ሞት ይህን ይመስላል ብዬ አስቤ አላውቅም ነበረ። ፈጽሞ። ቅድም የራሴ ሞት ነበር ያስለቀሰኝ።
ከሚያስቃየኝ ካንሰር የመላቀቅ ስሜት ሳይሆን ከምወደው ማህበረሰብ የመነጠልና የመገንጠል ስሜት ነበር የተሰማኝ። ጥቅጥቅ ያለ ዛፍ የበዛበት ጫካ የሆንኩ ነበር የመሰለኝ። አሁን አንድም ዛፍ በውስጥ የለም። ምድረ በዳ ሆኛለሁ። ሰው የለኝም። ወደማላውቀው መንገድ ልጓዝ ነው። ወዳላሰብኩት ምዕራፍ ልሸጋገር ነው። ተናድጃለሁ። አዝኛለሁ። አብዝቼም አልቅሻለሁ። አዎ፣ ቅድም የራሴ ሞት ነበር ያስለቀሰኝ። ስለኔ በሚነገረው ነገር ሆዴ ባብቶ ነበር። እረብ ያለው ህይወት በዘመኔ ያሳለፍኩ አልመሰለኝም ነበረ። በሰዎች አንደበት ስለኔ ስሰማ ግን አለቀስኩ። በህይወት መቆየት ነበረብኝ አልኩ። ከጎጆ ቤት አናት አንዱን ሳር መዞ የማውጣትን ያህል የኔ መሞት ብዙ የማያጎድል ይመስለኝ ነበረ። ለካስ ለአንዳንድ ዘመዶቼ የህይወታቸው ምሰሶ ነበርኩኝ። ለካስ ትቢያ አልነበርኩም። እና ለዚህ ነበረ ለገዛ ሞቴ ያለቀስኩት። አሁን ግን ሰለቸኝ። ለፈረሰው ገላዬና ለተውኩት ስጋዬ ቤቴ የሚለቀሰው ለቅሶ ከመጠን ያለፈ ነውና ቋቃለኝ። ሊያስመልሰኝ ያሰበ መሰለኝ። በእውነቱ አታካች የሆነ ነገር ነው። በዚህ ዓለም ለገዛ ሞታችን የሚለቀሰው ለቅሶ የመስማትን ያህል አሰልቺ ነገር ይኖር ይሆን? የመጀመሪያዎቹ ጥቂት ደቂቃዎች ድንቅ ህብረ ዝማሬ ሲመስል የቆየው ለቅሶ ቀስ በቀስ እንደ ጨረባ ተስካር ይሆናል። እናም አለመወለድ ይሻል ነበር ይሆን የሚል ጥያቄ ያስነሳል። ምን አባቴ ልሁን? ወደ ጓሮ አመራሁ። ጓደኞቼና የሥራ ባልደረቦቼ የተጣመመ ክብ ሰርተው ተቀምጠዋል። የህይወት ታሪኬን እየጻፉ ነው። ጎንበስ አልኩና የጻፉትን ማንበብ ጀመርኩ።